ታዋቂው የፊዚክስ ሳይንቲስት ፓስካል የሰው ልጆች ችግሮች ሁሉ የሚመነጩት ሰዎች ለብቻቸው በጸጥታ መቀመጥ ስለማይችሉ ነው ይላል። ይህ አባባል 100% ባለስማማበትም በጥሞና መቀመጥ ለውስጣዊ ሰላም መሰረታዊ ነገር እንደሆነ አምናለሁ። አእምሮአችንን ጸጥ ለማሰኘት ብዙ መንገዶች አሉ። ለምሳሌ መመሰጥ፣ አተነፋፈስን መቆጣጠር፣ ማሰላሰል ወዘተ። ከነዚህ የተሻለው መንገድ ጥሞና ነው። በቀን ለአምስት ወይም 10 ደቂቃ በጥሞና መቀመጥን መለማመድ ይቻላል። ጥሞና ውስጥ ስንሆን ለነገሮች ቸኩሎ ምላሽ ከመስጠትና በጥቃቅን ነገሮች ከመጣደፍ ነገሮችን ሰፋ አድርገን በተረጋጋ መልኩ ማየት እንችላለን። ጥሞና ውስጣዊ መረጋጋትን ይሰጠናል። ጥሞናን በተለያዩ መንገዶች ማከናወን ይቻላል። ዋናው ነገር አእምሮአችን ጸጥ እንዲል ማድረግ ነው። በጥሞና ለመመሰጥ ጸጥ ያለ አካባቢ ሄደን አይናችንን በመጨፈን ትኩረታችንን አተነፋፈሳችን ላይ ማድረግ እንችላለን። አእምሮአችን ውስጥ ሐሳቦች ሲመጡ እንዲያልፉ በመፍቀድ ትኩረታችንን አተነፋፈሳችን ላይ እንመልሰዋለን። በልምምድ ሙሉ ትኩረታችን አተነፋፈሳችን ላይ በማድረግ አእምሮአችንን ጸጥ እንዲል ማድረግ ይቻላል። ጥሞና ቀላል ነገር አይደለም። አእምሮአችንን ጸጥ ለማድረግ ስንሞክር ብዙ ሐሳቦች ይመጡብኛል። ለጀማሪዎች ከጥቂት ሰከንዶች በላይ አእምሮን ጸጥ ማድረግ ያስቸግራቸዋል። ሚስጥሩ ያለው ደጋግሞ መለማመዱ ላይ ነው። ተስፋ አትቁረጥ። በየቀኑ ለጥቂት ደቂቃዎች የምትዘራው ዘር ወደፊት ብዙ ፍሬ ያፈራል። ሜዲቴሽን የሚያስተምር ትምህርት ቤት በአቅራቢያ ካለ ጥሩ ነው። እንደ አማራጭ ስለ ጥሞና የተጻፉ መጽሐፍትን መጠቀም ይቻላል። አብዛኛው የተረጋጉ ሰዎች የጥሞና ጊዜ ያላቸው ሰዎች ናቸው።